ታድለናል እኛስ ታድለናል እኛስ ታድለናል ተቋምደን ብንተናል እኛስ ታድለናል እኛስ ታድለናል ተቋምደን ብንተናል ያገሩ የሚያስብ ባንድነት የሚያምን ባንድነት የሚያምን ይገሩ ቢኮራ በቀት የሚዘምን ሰባት አመት ድረስ የዩኒቨርሲቲን ውጥንቅጥና የዩኒቨርሲቲን ፈተናዎች በመቋቋም ዘመን አመጣሹን የኮቪድ ወረርሽኝ ድል በመምታት ለዛሬው አቀን ስለበቃችሁ እንኳን ደስ አላችሁ እንኳን ደስ አላችሁ ደብረ ማርቆስ ዩኒቨርሲቲ ሰኔ ወር ላይ 2012 ዓመተ ምህረት ለተመረቁ የነበራችሁ ተማሪዎችን እንዲሁም በቡሬ ካምፓስ በተመሳሳይ ከ4124 በላይ ተማሪዎችን በመጀመሪያና በሁለተኛ ዲግሪ ዛሬ እስከ ሙሉ ክብሩና ተቀሙ የክብር እንግዶች በተገኙበት ተመረቃላችሁ። ይህ ቀን ለቤተሰብ፣ ለሀገር፣ ለወገን፣ ለዩኒቨርሲቲ፣ ለመምህራኖቻችሁና ለመላው ለአካባቢው ማህበረሰብ ትልቅ እድልን የሚከፍት ታሪካዊ ቀን ነው። ደብረ ማርቆስ ዩኒቨርሲቲ ጥር 2013 ዓመተ ምህረት በልዩ ሁኔታ ቤተሰብ ሳይጠራ እጩ ተመራቂዎችን በ45 ቀን ፈታኝ መርሃ ግብር ለዛሬው ቀን አብቅቷቸዋል። ባካችሁ ለዩኒቨርሲቲው ሞቅ ያለ ምስጋና አቅርቡ። ክብራትና ክብራን እንግዶቻችን በድጋሚ እንኳን ደህና መጣችሁ አካቹ ለክብር እንግዶች ሞቅ ያለ ሰላምታ ሰጡልኛል። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የፕላን ኮሚሽን ኮሚሽነርና የደብረ ማርቆስ ዩኒቨርሲቲ ስራ አመራር ቦርድ ሰብሳቢ ክብርት ዶክተር ፍጹም አሰፋ፣ የምስራቅ ጎጃም ዞን አስተዳደር አቶ አብርሃም አያሌው፣ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ዶክተር ታፈረ መላኩ እንኳን በሰላም ወደ ደብረ ማርቆስ መጣችሁ። እሺ ከዚህ በመቀጠል በቀጥታ ለእንግዶቻችን የእንኳን ደህና መጣችሁ የጎጃም የባህል የሙዚቃ ቡድን Oh,
2012 ዓመተ ምህረት የሊመረቁ የነበሩ ተማሪዎችን በኮቪድ ሳቢያ ወደዚህ ዓመት በማምጣት ጥር ወር 15/2013 ዓመተ ምህረት ከ4100 በላይ ተማሪዎችን በመጀመሪያ ዲግሪና በሁለተኛ ዲግሪ ለማስመረቅ ቅድመ ዝግጅቱን አጠናቀን ነው ዛሬ በዚህ በሐዲስ ዓለማየሁ ታላቁ ጉባኤ አዳራሽ ተገናኝተናል። እንግዲህ በዋናው ግቢ ወንድ 1996 ተማሪዎችን ሴት ደግሞ 1268 ተማሪዎችን በድምሩ 3264 ተማሪዎችን በዋናው ግቢ በዛሬው ዕለት የሚያስመርቅ ሲሆን በነገው ዕለት ደግሞ በቡሬ ካምፓስ ወንድ 386 ሴት 274 ተማሪዎችን በድምሩ 660 ተማሪዎችን የሚያስመርቅ ይሆናል። እንዲሁም በፖስት ግራጁዌት የማስተርስ ዲግሪ ማለት ነው 3200 ተማሪዎችን ሴት 39 ወንድ 161 ተማሪዎችን በድምሩ 200 ተማሪዎችን በአጠቃላይ በ2013 ዓመተ ምህረት በዛሬውና በነገው ውሏችን አጠቃላይ 4124 ተማሪዎችን አስመርቀን ለሀገርና ለወገን እናበቃለን። እንኳን ደስ አላችሁ፣ ደስ ብሎናል። እሺ፣ የተከበሩ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የፕላን ኮሚሽን ኮሚሽነር እና የደብረ ማርቆስ ዩኒቨርሲቲ የሥራ አመራር ቦርድ ሰብሳቢ ክብርት ዶክተር ፍጹም አሰፋ እንዲሁም የኢትዮጵያ አካባቢ ጥበቃና ደን ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ተሾመ፣ የምስራቅ ጎጃም ዞን ዋና አስተዳዳሪ ዶክተር አቶ አብርሃም አያሌው፣ ጥሪ የተደረገላችሁ ክብራትና ክብራን እንግዶቻችን፣ የዩኒቨርሲቲው የሥራ አመራር ቦርድ አባላትና እንዲሁም የዩኒቨርሲቲው የአስተዳደር ካውንስል አባላት፣ የሴኔት አባላት፣ መምህራን፣ ተመራቂ ተማሪዎች፣ አስመራቂ ወላጆች በያላችሁበት እንኳን ደህና መጣችሁልን፣ እንኳን አደረሳችሁ። Thank you.
Yeah.